አይነት ቢም ሰርኩላር ቢም ሴንተር ቢሆን ሰርኩላር ቢሙ ሴንተር ቢሆን ከዚህ ከሆነ ሮ ይባላል። ብቻ እስከ ሴንተሩ ድረስ ሙሉ ከሆነ ሲ ይባላል። ሲ ማለት ሬዲየሱ ነው። እዚህ ላይ ሲ እና አር እንዳንተባቸው። አር ማለት ስትሬን ለስትሬን ነው። እዚህ ጋር አር ስትሬን፣ ሲ ደግሞ ሬዲየስ። ሮ ከሬዲየስ ያነሰ ከሴንተር የበለጠ ከዜሮ ከሴንተሩ እስከ ሴንተር ባለው እንትን እንዲሁ ቢሆን ለምን ሆሎ እንትን ሊያጋጥመን ስለሚችል በተለያየ ሬዲየስ እቺ ሮ ከሴንተሩ ጀምሮ ያለበት ድረስ ምን ያለበት የሚሽከረከረው ነገር እንደርስበታለን። አሁን ይሄ መጀመሪያ የነበረበት ቦታ ቢሆን ሴንተር እንትኑ ቢሆን ሳናጥማዘው ለዚህ ቶርክ ትዊስት ሲያደርገው እቺ ምንድን ናት? ቶርክ ናት። እና ሲያጠማዘዘው እዚህ ጋር ከነበረበት ፍሪት ይፈጥራል። አንግል ይሰራልና እንደዚህ ይሰራል። ይሄ መጀመሪያ የነበረው ቦታ ነው። ሌንግዝ ይባላል። ሌንግዙ ነው የቢሙ ሌንግዝ ነው። እዚህ ጋር ኤ ብንለው እዚህ ጋር ቢ ብንለው እዚህ ጋር ቢ ፕራይም ብንለው ሌላ ቁጥር አይደለም። ምክንያቱም እዚህ ጋር ነበረ ስናጠማዘው እዚህ ጋር መጣ እንጂ ቢ ራሱ ነው እዚህ ጋር መጣ። ከዛ እዚህ ጋር ደግሞ ምን አለ? ሮ እንበለው። ሮ ሴንተር ማለት ሬዲየስ ስላልሞላልን ማለት ነው። ሲሞላም እናየዋለን። ሮ ይባላል። እቺም ሮ ናት። ሮ ከዛ ፎርሙላ ክሬት እናደርጋለን። እቺ ስትሬን ናት። ጋማ ይባላል። ስትሬን ይሆንና እዚች ጋር አንግል ኦፍ ትዊስት ይፈጠራል። ፋይ ይፈጠራል። በደንብ ተከታተሉ። እና አሁን እነዚህ ካየን በሂሳብ ፎርሙላ እችን ኤ ቢ ፕራይም እቺ ማለት ነው። እንደዚህ ትራንግል ሰርቷል። ይሄም እንደዚህ ትራንግል ሰርቷል። ሲሚላሪቲ ይሰራል። ኤ ቢ ፕራይም ከማን ጋር ሲሚላር ነው? ኦ እቺ ኦ እንበላት ወይም ደግሞ ምን እንበላት? ሲ እንበላት። ሲ ቢ ፕራይም ሲሚላር ናቸው። በሲሚላሪቲ ደግሞ እናውቃለን። ይሄና ይሄ እኩል ይሆናል። ይሄና ይሄ ማለት ነው። አር ኤል እኩል ይሆናል ከማን ጋር? ፋይ እቺ አንግል ከዚች ጋር እኩል ናቸው። ሲሚላሪቲ እስከሆነ ድረስ ምን ፋይ ምን ሮ እኩል ናቸው። እቺ ከምንድን ያገኘናት? ከሲሚላሪቲ። አሁን ከዚህ ምን እንስራ? አር ዝኳልቱ አር ምንድን ነው ብለናል? ጋማ ምንድን ነው? ስትሬን። አሁን አላማችን ምንድን ነው? ሺር ማክሲመም ሺር እና ሺር ስትረስ እንፈልጋለን። ሺር ስትሬን እንፈልጋለን። ቶርክ ማግኘት እንችላለን እንፈልጋለን። እንደገና ደግሞ ሴንተር ሬዲየሱ ምናምን እና እቺ ጋማ ዝኳልቱ ኦቨር ኤል ባረግ ምንድነው? ፋይ አንግል ኦፍ ትዊስት ማለት ነው። ሲባዛ በኤል ይሆናል። ይሄን አገኘን። አንድ ፎርሙላ ከዚህ ስቲች እንድናርጋት። ሌላ ደግሞ ከዚች ከራሱ ፋይ ዝኳልቱ ኦቨር ሮ ባረግ አር ኤል ኦቨር ምን ሮ አንድ አገኘን። እሺ ሌላ ምን እናውቃለን? ሮ ቅድም እንዳልኳችሁ ሮ ማለት ሴንተር ጫፍ ላይ ደረሰ። እዚህ ጋር ሊሆን ይችላል። ማንኛውም ቦታ ስለሆነ ነው። ማንኛውም ቦታ ከሆነ ሮ ይባላል። ማለት ማክሲመም ግን ሲደርስ ምን እንለዋለን? ሲንራልስ አር ማክሲመም ሲደርስ ማክሲመም ብናደርገው ሮ ወደ ሲያድግ ምን ይሆናል? ትልቅ ሲሆን እያደገ በሄደ ቁጥር ምን ይሆናል? ሬዲየስ ይሆናል። ሙሉ ጫፍ ላይ ቢደርስስ ይሄኛው ማክሲመም ይደርሳል። ሺር ስትሬን ማክሲመም ይደርሳል። ስለዚህ ሺር ስትሬን ማክሲመም የሚደርሰው መቼ ነው? ፋይ እቺ ፎርሙላ እያየሁ ያለሁት ፋይ ታይምስ እቺ ምን ትቀየራለች? ወደ ሲ ትቀየራለች። ሲ ትሆናለች። እቺ ማክሲመም ስትሆን ስትሬኑ ማክሲመም ሲሆን የሚሆነው መቼ ነው? ሮ ወይም ደግሞ ሬዲየሱ ማክሲመም ሲደርስ ነው። ኦቨር ምን አለ? ኤል አለ።
አንድ ፎርሙላ ክሬት አደረገ። አሁን ከዚህ አሁንም ፋይ እናመቻች። ፋይ ሲ እኩል ይሆናል ኤል ታይምስ አር ማክሲመም ስትሬን ማለት ነው ታይምስ ኤል ሆነ። እሺ ፋይ ኢዝ ኢኳል ቱ አር ማክሲመም ስትሬን ታይምስ ኤል ኦቨር ምን ሲ ኦቨር ሲ እዚህ ጋር ያለችው ሲ ሬዲየስ ማለት ነው። ይሄን ይኸውልኝ እዚህ ጋር ይሄና ይሄ እዩት። ፋይ ይሄ ኢኩዌሽን 1 ብንለው ይሄ ኢኩዌሽን 2 ብንለው 1 እና 2 እኩል ናቸው። ምክንያቱም ፋይ ኢዝ ኢኳል ቱ ይሄኛው ፋይ ኢዝ ኢኳል ቱ ይሄኛው። እሺ 1 ኢዝ ኢኳል ቱ 2 ከሆነ 1 ምንድን ነው የሚለው አር ምንድን ነው ኤል ኦቨር ሮ ኢዝ ኢኳል ቱ እዚህ ጋር ደግሞ አር ማክሲመም ኤል ሲካፈል ለሲ ወጣቸው ማለት ነው። ከዚህ ደግሞ ክሪስክሮስ እናደርግ አር ኤል ታይምስ ሲ ኢዝ ኢኳል ቱ ኤ ደግሞ ወደዚህ ክሪስክሮስ እናደርገው ሮ ኤል አር ማክስ ምንም ያደረኩት ነገር የለም። እንትኑ ብቻ ነው ብቻቸው ቦታቸውን የቀያየርኩት። ከዛስ ኤል በኤል ይጠፋል። እችኛው ኤል ምክንያቱም ኦቨር ኤል ባደርግ መጥፋት አይቀርም። አር ሲ ኢዝ ኢኳል ቱ ሮ አር ማክሲመም ሆነ ኦቨር ሲ ብናደርግ አር ኢዝ ኢኳል ቱ ጋማ ማለት ነው። ጋማ ሬዲየስ አይደለም የነገር ጋማ ኢዝ ኢኳል ቱ ሮ ሲ አር ማክሲመም ሆነ። አሁን ይሄ ከዚህ ማክሲመም ስትሬን ብንጠየቅ ከዚህ ፎርሙላ ማግኘት እንችላለን። ሴንተሩ ብንጠየቅ ወይም ደግሞ ሬዲየሱ ብንጠየቅም እንደዚህ ሬዲየስ ሴንተር አለ ሬዲየሱ ብንጠየቅ በዚህ ማግኘት እንችላለን። አሁን የያዙልኝና